ሊፈጽም ይችላል። ብቻውን ዋስትና ሊሰጥ ይችላል። ብቻውን ሀገሪቷን ማረጋጋት ይችላል። ብቻውን የተሳካ ዲሞክራሲያዊ ለውጥ መምራት ይችላል የሚል አቋም የለንም በመድረክ። እንደገና ደግሞ የሽግግር መንግስት የሚባለውም ይሄ መንግስት ፈርሶ ሌላ መንግስት ማቋቋም የሚለውን የሚያመላክት ስለሆነ ለሱም ቢሆን ለሱ ደግሞ የእኛ ችግር ምንድን ነው? አሁን በተለይ ተቃዋሚ ኃይሎች እና ንጉሱ ዘመን ኢህአፓና ሜሶን ሳይዘጋጁበት የመጣ ለውጥን ደርግ ማነው ደርግ ወይም ወታደሮች በጎን ሰርቆ ወይም ጠልፎ እንዳካሄዱት አይነት አሁንም ቢሆን የኢትዮጵያ ተቃዋሚ ኃይሎች በቂ አቅም ሳይፈጥሩ በቂ ትብብር ሳይፈጥሩ በቂ የሆነ የጋራ አጀንዳ ሳይቀርጹ የመጣ ለውጥ ስለሆነ ይህን የሽግግር መንግስቱን በቀላሉ ይመሰርቱታል የሚል ጥርጣሬ አለ። ሪያሊስቲካሊ በሀቅ በመሬት ላይ ያለው ስናወርድ ያ ችግር ስላለ እኛ በመሀል አንድ አሁን ስልጣን ላይ ያለው ኢህአዴግ መንግስት ለውጡን ብቻውን መምራት ይችላል የሚል ግምት የለንም። ብቻውን ለነጻና ፍትሃዊ ምርጫ ዋስትና ሊሰጥ ይችላል የሚል ግምት የለንም። ብቻውን በተለይም ከቅልበሳ ለውጡን ለማዳን ይችላል የሚል ግምት የለንም። ዋና ጉዳይ ተጽዕኖ መፍጠር የሚችሉ ኃይሎች ዝም ብሎ በኪሳቸው ውስጥ ድርጅት ፖለቲካ ድርጅት አለ ብሎ የሚዞሩት ሳይሆን ተጽዕኖ ለመፍጠር የሚችሉ ሰፊ የህዝብ ድጋፍ ያላቸው ኃይሎች ተጨምሮ ምናልባት ዶክተር አብይ አህመድ ጠቅላይ ሚኒስትር ሆኖ ሊቀጥል ይችላል። ግን የመንግስቱ መሰረት በመስፋት አብዛኛው የኢትዮጵያ ለውጥ ፈላጊው ኃይል ሊደግፈው የሚችለው ሊተባበረው የሚችለው ቅልበሳ ቢመጣ ከዚያ ቅልበሳ ማዳን የሚችለው አይነት የፖለቲካ ስርዓትና ምናልባትም የተሳካ ዲሞክራሲያዊ ሽግግር እንዲፈጠር ለማድረግ የሚችል የአንድነት መንግስት መፍጠሩ ይሻላል። ከአደጋ ለመጠበቅም ሀገሪቷ ውስጥ በየቦታው የሚነሱ ችግሮችን በተሻለ ሁኔታ ለማረጋጋትም ነጻና ፍትሃዊ ምርጫ ለማምጣትም ለብዙ ነገሮች በተለይም መሰረታዊ የሆኑ ለውጦች ሪፎርም የምንላቸው ለምሳሌ የሚሊተሪ የደህንነት ኃይሉን ማሻሻል መለወጥ፣ ሲቪል ሰርቪሱን መለወጥ፣ ምርጫ ቦርድን መለወጥ፣ ሚዲያን መለወጥ ማሻሻል ሚዲያ ህጎች፣ እነዚህ መሰረታዊ የሆኑ ጉዳዮችን ለመፈጸም የሚችል ሰፊ መሰረት ያለው መንግስታዊ ኃይል ያስፈልጋል። ይህንን ደግሞ ዶክተር አብይም ሆነ አቶ ለማ ቢፈልጉም ብቻቸውን አሁን ባሉበት ሁኔታ መፈጸም ያስቸግራቸዋል። ለዚህ ለሁላችንም ዋስትና ለነሱም ከቅልበሳ ለውጡ እንድድን ለእኛም ደግሞ ለተቃዋሚዎች ደግሞ የተሳካ ዲሞክራሲያዊ ሽግግር እንዲደረግ የብሔራዊ አንድነት መንግስት ያስፈልጋል። ያ መንግስት ደግሞ ኢህአዴግንም ይጨምራል፣ ዶክተር አብይንም ይጨምራል፣ ለማንም ይጨምራል። እንደዛ አይነት መንግስት በተረጋጋ ሁኔታ ካልፈጠርን በስተቀር በየቦታው የሚነሱ ችግሮችን መቆጣጠር ያስፈልጋል። ከሌብነት ከለመደ እጅ ነፃና ፍትሃዊ ምርጫንም ለመጠበቅ በጣም ያስቸግራል። በተለይ ከቅልበሳም ሊመጣ ከሚችለው ቅልበሳም ሁኔታውን ለማዳን የተሻለ ሰፊ መሰረት ያለው መንግስት ካልተፈጠረ በስተቀር በቀላሉ እነ ዶክተር አብይም ተነጥሎ የሚመቱበት ሁኔታም ሊፈጠር ይችላል። ስለዚህ ለሁሉም ዋስትና አለው ብለን የምናምነው እኛ የብሔራዊ አንድነት መንግስት እንዲፈጠር ነው። ለውጡ እንግዲህ አቅጣጫው በዚህ ሁሉም በእኛ እምነት በዚህ አቅጣጫ ከገፋ የሀገሪቱ ዲሞክራሲያዊ ኃይሎች በዚህ ላይ ከተባበሩ ስልጣን ላይ ያለው መንግስትም
የሚችለውን ያክል እየከፈተ የአገሪቱ ዲሞክራሲያዎችም እስካሁን ያልሰሩትን ቤት ስራዎቻቸው ቀሪ ቤት ስራዎቻቸውን እየሰሩ ትግሉን በተሻለ ሁኔታ ለመምራት የሚችሉበት ቁመና ላይ ዋና ጉዳይ እሱ ነው። አቅም ላይ ዋና ጉዳይ ሌላው እሱ ነው። አስፈላጊ ትብብር፣ ሌላው ደግሞ የተባበረ ኃይል ካልተፈጠረ በስተቀር ሁሉም በየአቅጣጫው ከዘለለ የገመድ ጉተታ ውስጥ ደግሞ ኢትዮጵያ ፖለቲካ ከገባ ሌላ አዲስ ቀውስ ውስጥ ልንገባ ስለምንችል ለዚህ ሁሉ ዋስትናው ሁሉንም ሁሉን አቀፍ የሆነ በተለይም ተጽዕኖ ፈጣሪ የሆኑ የፖለቲካ ኃይሎችን ያጠቃለለ የብሔራዊ አንድነት መንግስት ያስፈልጋል ብለን በመድረክ ደረጃ እየገፋን ነው። ወርቅ፣ ከዚህ የተለየ ሀሳብ አለ ወይስ? ልክ ዶክተር መረራ እንዳለው ባጭሩ አስቀምጣለሁ፣ ብዙን ጊዜ አልፈጅም። ይሄ አሁን ሊከሰት የቻለው ለውጥ ሀገር አቀፋዊና ህዝባዊ የሆነ የለውጥና የነጻነት ጥማት የፈጠረው የትግል ውጤት የኢህአደግን ግድግዳ ሰርስሮና በርግዶ ገብቶ ራሱ ኢህአደግ ወደ ነጻነት መንገድ ሊያመራ የሚያስችል መሰረታዊ ለውጦችን ሊያመጣ እንዲችል ሙከራ ቢያደርግም በራሱ በቂ አይደለም። የኢትዮጵያ ወደፊት የወጣ ፈንታ በምን አይነት መንገድ መመስረት እንችላለን ለሚባለው ከሁሉም የሀገሪቱ ክፍሎች ከተለያየውም ህብረተሰብ ከምሁራን ጭምር ሁሉም ሰው የተሳተፈበትና በኢትዮጵያ ጉዳይ ላይ በጋራ ለሚያዛልቅ ሰላም ከዚህ በኋላ ለ200 ዓመት ለ300 ዓመት ደረታችን ነፍተን በሀገራችን ታሪክ ኮርተን አንድነትን አጠንክረን ታሪካችንን አጎልብተን ጥላቻን አስወግደን ፍቅርን ሰብከን በምሁራኖቻችን አማካይነት የሚደረጉት ነገሮች ጠንቅቀን ተገንዝበናል። እንደ ህግም ቀርጸን ከዚህ ወዲህ የእርስ በርስ እልቅት፣ የጎሳ የዘር ግጭት አብቅቶ በህገ መንግስት የበላይነት አገር የምትመራበትን ስርዓት ለመመስረት የሚያስችል ጥንስስ መጣል ወሳኝ በመሆኑ በፖለቲካው ሙያ በህጉም አንጻር በሌላው ከሀገራዊም ባህላዊ ሁኔታዎች አንጻር ከአርሶ አደሩም ከሰራተኛውም ከሌሎችም ያገባናል በሚሉ ሰዎች ውይይት ወሳኝ የሚያስፈልገን ቅድመ ሽግግር ነው። የሚያስፈልገን የሽግግር ስርዓት ነው። የሚያስፈልገን ቀዳሚ የሆነ የህገ መንግስቱን ስርዓት ከመሰረት አንጻር መጣል ነው የሚለው ነገር ተስተካክሎ ሲያበቃም ኢትዮጵያ የልጆችና የብልሃን ወይም የጠቢባን ደሃ ካለመሆኗ የተነሳ በተለያዩ መንገዶች የምትነድፈው የልጆቿ የሙያ ብስለትና ክህሎት መሰረታዊ የሆነ ለውጥ ባህል እስካልተጨፈለቀ ድረስ ሊያመጣ ስለሚችል አንድም አሁን ዶክተር አብይ አህመድ ጠቅላይ ሚኒስትራችን በኢህአደግ የተመረጡ እንጂ የህዝብም ተመራጭ አይደሉም። ግን ለውጡን ለማምጣት ብዙ እየሞከሩ ነው፣ እየጣሩ ነው። ለእሳቸውም ብቻ ኃላፊነቱን ሳንሰጥ እያንዳንዱ የፖለቲካ ድርጅትና የሲቪክ ማህበራት አብረው በጋራ ቆሞ ማድረግ የሚገባቸው ነገሮች ከወዲሁ እየጠቆሙ የቀሩ ደግሞ ነገሮች ካሉ በግድፈትነትም ወይም በህጸትም ወይም በስህተትም እነሱንም ደግሞ በጨዋ ቋንቋ እነኚህ ነገሮች ይቀራሉ። አሁን ለምሳሌ ዶክተር መረራ እንደተናገረው አንድ አፋኝ የሆኑ የኤንጂኦ ወይም መንግስታዊ ያልሆኑ ድርጅቶች ይገቃል። አሁን የሴቶች የህግ ባለሙያዎች ምን የምርጫ ቦርድ የመሳሰሉ ነገሮች ፍትሃዊ በሆነ መንገድ እየተስተካከሉ ለቀረው ህብረተሰብ በነጻነት እንዲንቀሳቀሱ የሚደረግ ነገር አይነት ከመጣ ክፋትን ስንቅ ሳናረግ የዋህነትና ደግነትን ከጥበብ ጋር አብረን አዋደን ወደፊት ከተንቀሳቀስን ዶክተር መረራም አባል የሆኑበት ድርጅት የኢትዮጵያዊነትን መሰረት ያደረገ ነው። ሌሎችም እንደዛ ይሆናሉ ብዬ ገምታለሁ። መቼም በዘር ጥበት ውስጥ ገብቶ የሚንቀሳቀሱ ኃይሎች ካሉ ራሳቸው በማናቸውም እኮ የህብረተሰብ ክፍል ጽንፈኞች አሉ እና እነሱ በሂደት በአስተሳሰብ ልህቅና ከዛ በአስተሳሰብ ክህሎት እየተሸነፉ ይወዳሉና ሁሉም ሰው እንደ አንድ ሆኖ ያስብ ማለት ባይቻልም የሀሳብ ልዩነቶችን አብሮ አጣጥሞ በጋራ ለመጓዝ በሚያስችል አይነት መንገድ የራሳችንን የፖለቲካ መሰረት አመቻችተን ካስቀመጥን ልዩነቶች ለእኛ ውበታችን፣ ከዛም ደግሞ የተሻለ አስተሳሰብ ልህቅና ካገኘ ለእድገታችንን መሰረት ስለሚሆን በዚህ አይነት መንገድ የምንመራበትን በአሁኑ ሰዓት በተለይ ደግሞ ጠቅላይ ሚኒስትሩ የሚሰጧቸው የሹመት አካሄዶች አንዳንዶቹንም እያስቀየመ ምን ነው ትናንትና እንዲህ የበደሉን ዛሬ ተመልሶ ደግሞ በእንዲህ አይነት የሹመት ደረጃ መጡ እየተባለ የህዝብ ቅሬታ ቢያመጣም የችግሩ ባለቤት እዛ ያለው ህብረተሰብና በተለይ ደግሞ አሁን በዚህ በለውጥ ሂደት ውስጥ የገባው በውስጡም የፖለቲካ ሽኩቻ ያለበት ኢህአደግ በመሆኑ እያስተዋሉ አንዳንድ ነገሮችንም ማሻሻል ቢያደርጉ ለዛም ደግሞ ነቀፈታችን የከፋ እንዳይሆን ቢደረግ መልካም ነው። ኦኬ መስፍን፣ የሽግግር መንግስት ቨርሰስ የአንድነት መንግስት። አንዳንዶች የሽግግር መንግስት ይላሉ፣ እንደ እስክንድር ነጋ ያሉ ወንድሞቻችን። አሁን ደግሞ ከፕሮፌሰር መረራና አፈወርቅ የሰማነው አንድነት መንግስት ነው። ምንድን ነው ያንተ አቋም እዚህ ላይ? እኔ በጊዜ ጉዳይ በጊዜ ላይ ነው ልዩነቴ። ሁለቱም
አማራጮች እንዳሉ ቢያዙ ችግር የለውም መምጣታቸው አይቀርም ግን አሁን ባለው ኢትዮጵያ ውስጥ ኢትዮጵያ አሁን በሽግግር ላይ ያለች ሀገር ነች እና ዶክተር አብይ የመሩት ያሉት የሽግግር ሂደት አለ የሽግግር ፕሮጀክት አለ ያ ፕሮጀክት አሁን ገና ያልተጠናቀቀ ፕሮጀክት ነው ያንን ሽግግር ሂደት ለማደናቀፍ ወይም ደግሞ ለመቀልበስ የሚንቀሳቀስ ኃይል አለ በሌላ በኩል ደግሞ ወደ ሌላ መስመር ጎትቶ ለማስገባት የሚንቀሳቀስ ደግሞ ጽንፈኛ ኃይል አለ በዚህ መሃል ባለበት ሁኔታ አሁን እነዚህ እየቀረው ያሉት የሽግግር መንግስት ወይም የብሔራዊ አንድነት መንግስት የሚባሉ እንትኖች ወቅታዊ አይደሉም የሚል እንት ስሜት አለ ምክንያቱም በአሁን ባለው ሁኔታ እንደዚህ አይነት ነገሮች የመከፈቱ እንት ቢፈጠር ምክንያቱም በነዚህ በሚፈጠሩት የመንግስት የሽግግር መንግስት የሚሆን የብሔራዊ አንድነት መንግስት አማራጮች ላይ ይሄ ናሽናል ዩኒቲ ጋቨርንመንት የሚባሉ አማራጮች ላይ መጀመሪያ ሰፊ ውይይት ያስፈልጋል ያ ሰፊ ውይይት የሆነ ፍሬምወርክ ወይም ደግሞ ማዕቀፍ ያስፈልጋል በዛ ማዕቀፍ ላይ መነጋገር ያስፈልጋል በዛ ማዕቀፍ ላይ ራሱ ክራይቴሪያ መውጣት አለበት ምንድነው የሚደረገው እነማናቸው የሚገቡት እነማናቸው የሚወጡት ያ ነገር አላማው ምንድነው እስከ ምን ለማድረግ ነው የሚለው ነገር መቀመጥ አለበት ፍሬምወርክ ይሄ እንትኑ የሚባለው ነገር ማለት ነው ያ በ you know ሳይደረግ በፊት ወይም ደግሞ ያ ነገር አትሊስት የሆነ ጊዜ ተወስዶ ንግግር ሳይደረግበት ምን ሳይደረግ ወደ ብሔራዊ አንድነት መንግስት መስረታ ወይም ወደ ሽግግር መንግስት መስረታ አሁን ንግባ ቢባል ምናልባት አሁን ቀደም የጀመረ የተናገርኩት ነገር አለ አሁን እየተካሄደ ያለ በጣም በጎ የሚመስል ለውጥ አለ ያ በጎ የሚመስል ለውጥ የተወሰነ እንትኑን ሊቀንሰው ይችላል ፍጥነቱን እንትኑን ሊቀንሰው ይችላል የትኩረት አቅጣጫው ሊቀንሰው ይችላል ምክንያቱም አሁን በነ ዶክተር አብይ እና ሌሎችም የከሱ በሱ ዙሪያ ያሉት አጋሮቹ የሄዱበት ያሉት በተለይ ያለፉትን 27 አመታት ነገሮችን የማረም የማስተካከል እንትኖች ጊዜ ሊሰጣቸው ይገባል የሚል እምነት አለኝ ቢያንስ አንድ አመት ከዛም በላይ ጊዜ እነሱ ለውጥ የለውጥ ነው አሁን የጀመሩት የለውጥ የማስተካከል ሂደት እንዲቀጥሉበት የተወሰነ ጊዜ ይሰጣቸው ሳይድ ጎን ለጎን ደግሞ ይሄ የብሔራዊ አንድነት መንግስት ወይም ደግሞ የሽግግር መንግስት የሚባለው ሐሳብ ምርጫም ሊሆን ይችላል አሁን ያለው የምርጫ ህግ ማሻሻያ ተደርጎበት አሁን ያሉት የምርጫ አስፈጻሚዎች ላይ ለውጥ እንዲደረግ ተደርጎ ምርጫም ቢሆን የሚጠራበት ሁኔታ ተደርጎ እንትን የሚመጣው ነገር ጊዜ ተወስዶ ጊዜ ተሰጥቶት ቢደረግ ይሻላል እንጂ አሁን ባለው ሁኔታ የነዚህን የሌሎች የብሔራዊ አንድነት መንግስት ወይም ደግሞ የሽግግር መንግስት የሚባሉት አማራጮች ቢመጡ ምናልባት ለውጡ አሁን እየሄደበት ካለው ፍጥነት የመቀነስ እድል ሊኖረው ይችላል አሁን እየሄደበት ካለው ደሞ አቅጣጫ በተወሰነ መልኩ ቅድም ያልኩት ነገር አለ በአንድ በኩል ለውጡን መቀልበስ የሚፈልጉ ኃይሎች አሉ በአንድ በኩል ደሞ ለውጡን ጎትተው ነጥቀው በጣም ኤክስትሪም ወደ ሆነ እንትኑስ ሊያስገቡ የሚችሉ እንትኖች አሉና በእነዚህ እንትኖች ተጎትቶም ወይም ደሞ ተወስዶ ምን እንደዳይል ተማረጋለብን እዚህ ጋር ማንሳት የምፈልገው አንድ ታሪክ አለ የአረብ አብዮት የአረብ ስፕሪንግ የሚባለው የአረብ አብዮት እንትኖች እንቅስቃሴዎች የብዙ በብዙ አረብ ሀገሮች ውስጥ ተካሂደዋል በጣም የተሳካበት የሚባለው ቱኒዚያ ብቻ ነው በሌሎች ሀገሮች በሙሉ ወይ ተቀልብሷል ወይ ደግሞ አላማውን ስቶ ተቀምጧልና የለውጥ እንትኑ ምክንያቱም በዛን ጊዜ የነበረው የሽግግር ይሄ ለውጥ ሂደቱን የሚመራው ኃይል አንደኛ አልተዘጋጀም ሁለተኛ ደግሞ ልክ አሁን ግብጽ ውስጥ እንደተካሄደው ምርጫ እንኳን ሲጠራ ምርጫውን የማሸነፍ እድል ያገኙት ጽንፈኞቹ የሙስሊም ብራዘርሁድ የሚባሉት እነዚህ መሐመድ ሙርሲ የሚመራው እንትኖች ናቸው ያሉት የዚህ አይነት ነገሮች እንዳይፈጠሩ አይ ቲንክ ኢትዮጵያ ከዚህ ጋር እንግዲህ ሶስተኛ ወይም አራተኛ ሽግግሯ ነው የሚሆነው የፖለቲካ ሽግግሯ ነው የሚሆነውና የነው ከዚህ ቀደም ያጣናቸው ብዙ ድሎች አሉ ሽግግር ድሎች አሉ የአብዮቱ የ66ቱ አብዮት አለ የ83ቱ ለውጥ አለ አሁን ደግሞ የመጣው ለውጥ አለና ስክነት የሚያስፈልግበት ጊዜ ሰጥቶ ነገሮችን በጣም አድቆ አድምጦ አይቶ የፖለቲካ አማራጮችን የማይቱ ነገር የሚሰጥበት ሁኔታ ነው ያለውና እኔ ትንሽ ጊዜ ተሰጥቶ ቢታይ በሰከነ መንገድ እንት ይባል የሚል ሐሳብ አለ። ዶክተር መረዳ ከመጣናቀቁ በፊት እንደው አንድ አደራ ለህዝባችን ጥሪ በሰላም የአብሮነት መጠላላትና ጥምን በቀልን አስወግዶ ያለፈውን ክፉ ነገር ረስቶ መልካሙን ብቻ ካለፈው ወስዶ ለትውልድ ሊመጭ የሚችል ስርዓት እንዲኖርና ያ ስርዓት ደግሞ በትምህርት ቀመር መልኩ ሁሉ መጥቶ ልጆቻችን በነጻነት እንዲኖር እባካችሁ ወገኖች የፖለቲካ ድርጅት አባልም ሆናችሁ ያችን ሀገር እናደናለን እኛም ለመብታችን እናስባለን እንተጋለን የምንም አይነት የሰው ልጅ ሲፈጠር ሰው ሆኖ ነው የተፈጠረው የቡድን አስተሳሰብ ምናምን የሚባለው ሁሉ ቆይቶ በማህበራዊ ህይወት ውስጥ መከሰት የቻለ ነገር ስለሆነ ዛሬ የሰላም ጥሪው ወደናንተ ሲመጣ እኛም ሰላምን ተቀብለናል ብላችሁ ወደ አገር ቤት ከገባችሁ በኋላ በሆነ ባልሆነ አተካሮ የእርስ በርስ እልቂት ለማሳየት በተለያየ የጠመንጃ ትጥቅ አንዱ የራሱን ወገን የሚገልበት ስርዓት እንዲያበቃና
የሚበጀን ነገር በውይይት እንዲፈታ ለማድረግ በሚደረገው ታላቅ ህዝባዊ እንቅስቃሴ ተራ የሆኑ የፌስቡክ ዘረኞች በተለይ ደግሞ በዚህ ተሸነፍኩ በሚለው የዘረኛ ስርዓት እየተከፈላቸው ኦሮሞ አማራውን አማራው ኦሮሞውን ሌላውም ሌላውን እየሰደበ የሚያሳይ አይነት ክፉ የሆነ ቅስቀሳ እንዲቆምና ፍቅራችን ፍቅር ሆኖ ኢትዮጵያዊነታችን እንዲጸና እባካችሁ ወገኖቻችን አደራላለሁ። ቴንክ ዩ ፕሮፌሰር መረራ። እኔ መጨረሻ ላይ ከመስፍን የአፈወርቅን ምክር ተቀብያለሁ። የመስፍንን ግን ስጋቱን ይቀበላለሁ። ዋና ጉዳይ ግን የብሔራዊ አንድነት መንግስት ለምንድን ነው የጠየቅነው የሚለው ግን መሰረታዊ ጉዳይ ነው። የብሔራዊ አንድነት መንግስት የጠየቅነው በግለሰቦች ደረጃ ዶክተር አብይ እኔም ችግር የለብኝም፣ ግን ተቋማት የምርጫ ቦርድ፣ የፍትህ ስርዓቱ፣ ወታደራዊና የደህንነት ተቋሙ፣ የሲቪል ሰርቪሱ ማአት መለወጥ ያለባቸው መስተካከል ያለባቸው መሻሻል ያለባቸው ተቋማት አሉ። እነዛ ባልተለወጡበት ሁኔታ ዶክተር አብይና የተወሰኑ ሰዎች ያንን ዋስትና ሰጣሉ የሚለውን ማመን አልቻለም። ስለዚህ እኛም ዶክተር አብይ ከኋላ የመጎተት ከኋላ የመምታት ሾኬና ሌሎች ነገሮች የመምታት ሳይሆን ለውጡ በኢትዮጵያ ወጣቶች የተገኘ ለውጥ ነው። በተለይ የኦሮሞ ወጣቶች ውድ ዋጋ ከፍሎበታል። ፋኖችም ጭምር ይህንን እነ ዶክተር አብይንም ቤተ መንግስት ምልክ ቤተ መንግስት ያስገቡ እኛንም ከእስር ቤት ያስፈቱ የወጣቶች ትግል አለ። ይህ በሜዳ ዝም ብሎ እንዳይባክን ከዚህ በፊቱም ያመለጡን እድሎችም እንደገና ተመልሶ እንዳይመጡ ሰፊ መሰረት ያለው እና ዶክተር አብይም በሀቅ ለውጥ ከፈለጉ ዋስትና ያለው ለውጥ ሁሉንም በአብዛኛውን ኢትዮጵያዊ ሊያሳትፍ የሚችል ለውጥ ዝም ብሎ ኪሳቸው ውስጥ ድርጅት ፖለቲካ ድርጅት ይዘናል ብሎ የሚዞሩ ሳይሆን በኢትዮጵያ ፖለቲካ ውስጥ ተጽዕኖ የሚፈጥሩ ሰፊ የህዝብ ድጋፍ ያላቸው የፖለቲካ ኃይሎች የሚሳተፉበት የብሔራዊ መግባባት ስብሰባ እንዲጠራ ነው። ይህ ብሔራዊ አንድነት መንግስት የሚመጣ ከዛ በኋላ ነው። ዝም ብሎ ሜዳ ላይ አይደለም። ሜዳ ላይ እንዲሁ አይነት መንግስት ይፈጠር ሳይሆን የኢትዮጵያ ፖለቲካን በስፋትም በጥልቀትም መነጋገርም መወያየትም የሚችል ሜጀር ስቴክ ሆልደርስ ፈረንጆች የሚሉት ሰፊ የህዝብ ድጋፍ ያላቸው የፖለቲካ ተጽዕኖ መፍጠር የሚችሉ የሀገሪቱ ዲሞክራሲ ኃይሎች ተሰብስቦ የኢትዮጵያ ዕጣ ፈንታ ምን መሆን አለበት፣ ወዴት እየሄድን ነው፣ ምን እያደረግን ነው፣ ኢትዮጵያ እንዴት ትኖር፣ ምን አይነት ለውጥ ያስፈልጋታል፣ እነዚህ መሰረታዊ ጉዳዮች ላይ ተነጋግሮ በእኛ ደረጃ በመድረክ ማለት ነው ከተነጋገሩ በኋላ ለዚህ የተሻለ ዋስትና የተሻለ አስተማማኝ ሁኔታ መፍጠር የሚችለው በስፋት ሁሉንም ያጠቃለለ የፖለቲካ ስርዓት ነው። ያ ነው ዋስትናችን። ያ ይፈጠር ነው ዝም ብለን ደግሞ ሳይሆን በድርድር ነው። አሁን ለውጥ ይመራለሁ ብሎ ያለው መንግስት ጋር በሚደርሱበት ስምምነት የፈጥሩ ይህ ብሔራዊ አንድነት መንግስት ደግሞ ቅድም ሁላችንም ስንል ነበሩ ምርጫ ቦርድን በሚመለከት፣ ሲቪል ሰርቪሱን በሚመለከት፣ የፍትህ ስርዓቱን በሚመለከት፣ ወታደራዊ ደህንነት መዋቅሩን በሚመለከት፣ አስተዳደሪን በሚመለከት፣ ፖሊስ ስርዓቱን ፖሊስና ሌሎች ስርዓቶችን በሚመለከት ሁሉንም በተሻለ ሁኔታ ሪፎርም ያስፈልጋቸዋል፣ ለውጥ ያስፈልጋቸዋል፣ መሻሻል ያስፈልጋቸዋል። ህጎች አሉ። ለምሳሌ እነዚህ ጸረ ሽብር ህግ ምን ህግ ምን ህግ እየተባሉ የወጡ ህጎች አሉ። እነሱም አግዶ ሀገሪቷ በተረጋጋ ሁኔታ ወደ ነጻና ፍትሃዊ ምርጫ እንድትገባ ሁኔታውን የሚያመቻች ሁሉንም ኢትዮጵያዊ አለሁበት ሊል የሚችል ሰፊ መንግስታዊ ስርዓት ሰፊ መሰረት ያለው መንግስት እንዲመሰረት ነው። ያ እሱ ስጋቴ ብሎ መስፍን ሲገልጻቸው የነበሩ ነገሮች በጉልበት የመጫኑ ጥያቄም አይደለም። የሀገሪቷ ችግሮች መሰረታዊ በሆነ መንገድ 50-60 ዓመታት ስንባላ የነበሩ ነገሮችን ቁጭ ብለን ተነጋግረንበት
ሁሉም ሊያሳትፍ የሚችል ሁሉም መፍትሄ ይዞ የመፍትሄ ማዋጫው ይዞ ሊቀርብ የሚችል እና አብዛኛው ኢትዮጵያዊ የሚደግፈው አይነት መንግስት ተፈጥሮ ቋሚ ግዛዊ ወደ ቋሚ መንግስት ወደ የተሳካ ዲሞክራሲያዊ ሽግግር እሱ መሰመር አለበት። ወደ ተሳካ ዲሞክራሲያዊ ሽግግር ነው እኛ ሽግግር የምለው እሱ ነው መንግስቲን አይደለም። ወደ ተሳካ ዲሞክራሲያዊ ስርዓት ወደ ተሳካ ዲሞክራሲያዊ ሽግግር ለመሄድ እነዚህ ተቋማት እነዚህ ማለት ላሉ ነገሮች የመለወጡ የማስተካከሉ ነገሮች የሚሰራ መንግስት ማለት ኢህአዴግንም ማነው ዶክተር አብይ የሚመራውንም መንግስት ከስልጣን ይወረድ ይያልና አይደለም። የዚህ መንግስት መሰረት ግን መስፋት አለበት። ለምሳሌ ሹመቶች ምኖች ምኖች ሲመጡ እዛው ኢህአዴግን ትውስ ነው የሚሽከረከረው። በብቃትም በልምድም ቀላል ያለውን የሰው ኃይል ከኢህአዴግ ውጭ ያለ የኢትዮጵያ ምሁራን የሚባሉ ከዘጠና በመቶ 95 በመቶ በላይ መንግስትንም ተቃዋሚንም እየረዱ አይደለም። የተሻለ ሁኔታ ሲፈጠር በተለይም እውቀትን የሚያስፈልጉ ልምድን የሚያስፈልጉ የተማረ የሰው ኃይልን የሚያስፈልጉ መስሪያ ቤቶች ሲቪል ሰርቪሱ እንደምናል በእነዚህ የተተኩ አዲስ ፈረንጆች ኒው ብላድ የሚሉት አዲስ ሰው አዲስ የፖለቲካ ስርዓትን ለመምራት የሚችል ሰው መግባት አለበት። እዛ ካድሬዎችን በማሽከርከር ብቻ ሊሳካ የሚችል አይደለም። ከንፎ በመጨረሻ አንድ ነገር እንግዲህ ልጨርስ። ለዚህ ነው እንጂ የበራዊ ያንን መንግስት እየጠየቅን ያለ ነው። ሌላ እንትን አለ፣ የተሻለ ዋስትና፣ የተሻለ መረጋጋት። አብዛኛው ኢትዮጵያዊ የኔ መንግስት ነው ኢህአዴግ መንግስት ሳይሆን የኔ መንግስት ነው ሊል የሚችልበት ወይም ሊል የሚችሉበት ሁኔታ እንዲፈጠር ነው። ስለዚህ የመስፍንን ስጋት አካለው ግን ስጋቴ ከሱ የበለጠ ሌላ ስጋት እንዳይፈጠር በተለይም በመሰረታዊ ለውጡ በኢትዮጵያ ህዝቦች የሚመራ ሶፋር ግን አፍታማሪ የኢትዮጵያ ወጣቶች የሚሳተፉበት ለዚህ ለውጥ በደማቸው የከፈሉ ወጣቶች የተሻለ ስራ የሚሰሩበት የተሻለ የሚንቀሳቀሱበት ዶክተር አብይንም እሱ እንዳለው የተሻለ የሚደግፉበት ሁኔታ እንዲፈጠር በተለይም ለውጡ ከቅልበሳ አደጋ ለማዳን የሚችል ሰፊ መሰረት ያለው መንግስት ያስፈልጋል። እና ለዚህ ነው እኛ ብሔራዊ መንግስት ብለን የምናቀርበው አንድ ሁለት ሳይሆን ወደ 15 ነጥቦች ያጠቃለለ ከሁሉን አቀፍ ፓርቲዎች ስብሰባ እስከ መሰረታዊ ለውጦችን ወይም ማነው ማሻሻል ሲቪል ሰርቪሱ፣ ወታደራዊ ተቋሙ፣ ደህንነት ተቋሙ፣ ፍርድ ቤቱ ምኑ የሚሻሻሉበት ሁኔታ ካልፈጠን በስተቀር በ24 ሰዓት ውስጥ ነፃ ምርጫ ብንል አይመጣም። ስርቆት የለመደ እጅ ደግሞ አይተውም። ያንን ለማለት ፈልጌ ነው። እስቲ ነገሩ ግን በኔ እግር ላይ ስለሆነ ይቀጥላል። አዎ አንዳንድ ደቂቃ ልስጣቸው። አፈወርቅ እና መስፍን አንዳንድ ደቂቃ ለመስፍን ትሰጣለህ መጨረሻው። እኔ መቋጫውን ከምስጋና የራስን ጊዜ ወስን፣ ጊዜንም በዚህ ሂሳብ ውስጥ አስልተን ጓደኛዬን ዶክተር መረራ ጉዲና እና ሌላኛውንም ይሄ አንድ አስቸጋሪ የሆነ ጓደኛን መስፍን አማን ራስም አንተ በዛ ህይወት ውስጥ ያለ ሰው ስለሆን ከዛ በጭራሽ እና በማናቸውም አይነት መንገድ እንዲህ ላለ ቁም ነገር ከአንደበታችን በምጥን ቋንቋ ወጥቶ ከህሊናችን በስሌት ተሰርቶ ወደ ህብረተሰባችን ጆሮ ከገባ በኋላ ነገ ለውጥ ያመጣልናል ብለን በምናስባቸው መልካም በሆኑ ተስፋዎች የተመገበና ህብረተሰባችን ደግሞ እየቀጠለ ሊያመጣ የሚችላቸው መልካም ተግዳሮቶችን እየተቋቋመ የሚያስገኝልን ድል በማስታወስ በኩል እናሰራጭ ዘንድ ከህሊናችን ጭብጡ በአንደበታችን ቃሉ እየወጣ ወደ ምድራችን እንዲሄድ ለማድረግ አንተ ክንፉ አሰፋ ለዚህ ስለጋበዝከን ከምስጋና ጋር ትልቅ አክብሮት ነው። አመሰግናለሁ። እኔ ምለው ያው እንግዲህ መራራ አስተማሪ ነው ያውቀዋል። አንድ ተማሪ 3 ወር አንድ ኮርስ ወስዶ በ3 ወር ይገመገማል፣ ሰርተፊኬት ይሰጠዋል። አሁን ባለፈው 3 ወራት የአብይ መንግስት የአብይ የሚመራው ካቢኔ የአብይ መንግስት ምለው እንግዲህ አሁን ያለው መንግስት ማለት ነው በአለው አጠቃላይ ግምገማ ውጤት እኔ
ኤፕላስም ባይሆን ኤ ያገኛል የሚል እንትን አለ። ምናልባት ይሄ አሁን ያሁን በያዘው አሁን ባየው ተጀመረው በጎ አካሄድ ተቀጠለ ደግሞ በተወሰነ መልኩ የተወሰነ ጊዜ ቢሰጠው ከዚህም በላይ ምናልባት ፐርፎርም ያደርጋል የሚል እምነት አለ። ይሄ ማለት ስጋቶች የሉም እንከኖች የሉበትም ማለት አይደለም። ግን አሁን ባለው ሁኔታ የተወሰነ ተጨማሪ ጊዜ ተሰጥቶት ቀደም እንዳልኩት አሁን የተጀመረውን የለውጥ የሪፎርም ሂደት አሁን ያለው አመራር እየቀጠለ ባለበት መንገድ በተመሳሳይ ሁኔታ ደግሞ በተመሳሳይ ጊዜ ደግሞ የዚህ የብሔራዊ አንድነት መንግስት የብሔራዊ መግባባት ምክክር የሚባለው ነገር ሳይድ ባይ ሳይድ ጎን ለጎን ሊሄዱ ቢደረግ ውጤቱ ያማረ ይሆናል። ይሄን ነገር የኢትዮጵያ ኤሊቶችም የኢትዮጵያ ፖለቲካ አንትኖችም ይሄን ነገር ቢያስቡበት ጥሩ ነው። እንግዲህ ዶክተር መራራ ሀገር ቤገብቶም እንደሚያደርግ እንጠብቃለን። ሁላችሁንም አመሰግናለሁ እንግዲህ ለሰጣችሁ አስተያየታችሁ። በጣም እናመሰግናለን።